ተቋርጦብን ነበር። በድጋሚ ተመልሰናል። ከሌሎች መልካም ወጣቶች ጋር እዚህ ላይ ያልተገኘ መልካም ወጣት የለም። እስቲ ደግሞ ከሳሚ ጋር ሳሚ የምትለው ነገር አለ? ዛሬ ስለ ዳኒ ሰር እንዲሁ የምታስተላልፈው መልእክት ካለ ገና ያከብረናል፣ ገና ያስቀጥለናል። በየሆኑ ትምህርት በጣም ተባርከናል፣ ገና ያቀጥለናል። ይቀረን የለም። ሰይጣን የትም ሄዶ መደማት እንኳን ደስ አለ ዳንዬ፣ ልጅን ለመሳም ደግሞ ያብቃል። በጣም ነው ምን ወድ እንግዲህ መልካም ምኞታቸውን ቀጥለዋል። እዚህ ጋር ደግሞ ጉራ አልጨረሰም፣ ሀሳቡ ተቋርጦበት እና በመጀመሪያ እግዚአብሔርን ነው የምናመሰግንበት በዚህ ጉዳይ ላይ። ሁለተኛ ደግሞ ሲቀጥል ሰሞኑን የሆነ ቪዲዮ ተለቆ ነበረ፣ በአንድ በመልካም ወጣት ጊዜ በሰለጠነ ልጅ ማለት ነው። እና ያው ብር ተከፍሏቸው ምናምን የሚል ነገር አዎ ተከፍሎናል። የተከፈለንም ደግሞ በገንዘብ ሊተመን የማይችል ክርስቶስ መስቀል የከፈለልን ዋጋ አለ። ስለዚህ ወኒ ሊከፍለን አይገባም፣ ኦልሬዲ ተከፍሎልናል። ይህ አሁንም እያለ ያለው በጥቅም ምናምን ሊያዝ ይችላል። ትላንትና እኛ ልናደርገው የምንችለው ስራ ነበረ። ምክንያቱም ሱሰኛ ስንሆን አይደለም ገንዘብ ለማግኘት ለመናገር ይቅርና ራሳችንንም ልንሸጥ እንችል ነበር። ስለዚህ ወንድማችን እግዚአብሔር ምሕረቱን እንደሚያደርግለት እንደኛ አይደለም እግዚአብሔር ምሕረቱን እጁን ስለሚዘረጋ ሁሌም በምሕረት ዓይኑ ስለሚያየ እኛ ፈራጆች ነን። ዛሬ እሱ ላይ ተናደን ምንም ብለን ሊሆን ይችላል። እግዚአብሔር ግን ዛሬም ይጠብቋል። ዛሬም ራሱን ከዛ ነገር ውስጥ አውጥቶ እንዲመጣ እግዚአብሔር አሁንም እጁን ዘርጉት ይጠብቋል። ይህንንም ለሚያደርጉት ደግሞ እግዚአብሔር ልቦናውን ይስጣቸው ነው ምለው። እኔን እንግዲህ ምንም ነገር የለም ያገኘሁት ነገር ከእግዚአብሔር ይህ በቂ ነው። ሰላም አለኝ፣ እረፍት አለኝ። ትናንትና ከነበረ ዛሬ ያለኝ በጣም ሰላም ነው። ያው ዳኒንም እንደምታዩት ከዛ ከሚያስጠላ ህይወት ወጥቶ እግዚአብሔር ወደ ክብር ነገ ደግሞ ወደ ተሻለ ሌላ ነገር ውስጥ እንገባለን። እግዚአብሔር ይመስገን። በመጀመሪያ እግዚአብሔር ይህንን ነገር እንድናይ በህይወት ኖረን ስላደረገ አመሰግናለሁ። ይህንን ነው ምለው። ተባረኩ። ብዬ አንድ ያልጨረስኩት ጉዳይ አለ ማለት በሰሞኑ ጉዳይ ላይ ማለት ነው። የኔታ ምናምን የሚባለው ቲዩ ከዚህ በፊት እኛ ላይም እነዚህ ነገር ተሞክሮ ነበር እና እኛም ከማቆም ይልቅ እንዴት ነው ሰኞን ማቆም ወይ ደግሞ እሁድን ማቆም ይቀላል። እኛ ከመቀጠል ውጭ ምንም አማራጭ የለም። ገና ብዙ ክብር አለ ታያላችሁ፣ ገና ማለት ነው። እና እንደዚህ በወሬ ምንቆም አይደለም፣ በስራ እናሳያለን። ተለውጥን ምን ጠቅም ምን ለመጠቀም አይደለም እያየነው ያለ ነው። ምን ጠቅም ነው ከመር ሀገራችንን፣ ቤተሰባችንን፣ ማህበረሰብ ምን ጠቅም ነን? እና እንዲህ አንቆምም፣ በቀላል አንቆምም። እና ዮኒን ለማቆም ከመሰላችሁ ዮኒ መቀጠል ከመቀጠሉ ሌላ አማራጭ የሌለው ሰው ነው። እና ገና ደግሞ ማዕከሉን ገንብተን ምንድነው ሪባን እንቆርጣለን። ገና ብዙ ክብር አለን እናያለን። ተባረኩ። አንድ ወጣት ልጨምርላችሁ እስቲ፣ ሄኖክ ይባላል። በምስክርነቱ ታውቃላችሁ። ምን ትላለህ? እኔ በመጀመሪያ ደረጃ እግዚአብሔር ለዚህ ስላደረሰ እግዚአብሔር ማመስገን ፈልጋለሁ። ሲቀጥል አገልጋይ ዮናታን አክሊሉ ሰሞኑን ማይሆን ስም የተሰጠው ነው። ይህ ስም የሚገባው አይደለም። ዮናታን ለእኛ የከፈለን ውለታ ትምህርት የለውጥ ትምህርት ነው። እኛ ማለት የምንለወጥበትን ትምህርት እኛ መስሎ ነው ያስተማረን እንጂ ከዛ ያለፈ ነገር እኛ የተደረገልን ነገር የለም። ሁሉን ነገር ያደረገልን እግዚአብሔር ነው፣ የለወጠንም እግዚአብሔር ነው፣ ለውጣችን የሚያስቀጥለውም እግዚአብሔር ነው። ይህ እንድታውቁልን እንፈልጋለን። እና ዛሬ አንድ ወንድማችን ድረናል፣ በጣም ደስ ብሎናል። ሁላችንም እንዳራለን። በተራ አይቀርም። እግዚአብሔር ታላቅ ነው። ሁሌም ድንቅን እንደሰራ ይኖር በእኛ ህይወት በዘመኑ ሁሉ ድንቅን ይሰራል። በጣም እንወዳለን። ቴንክ ዩ። በቆጮ እንግዲህ በዚህ የሚገኙ መልካም ወጣቶች ሁሉ መልካም ምኞታቸውን እየገለጡ ነው። ሰላም፣ እንዴት ናችሁ? ዛሬ እግዚአብሔር ታላቅ ነገር አድርጎልናል፣ ደስ ብሎናል። እኛ እንግዲህ ከመቀጠል ውጭ አማራጭ የለንም። አንዳንድ ሰዎች ያው በወሬ የምንቆም ይመስላቸዋል። እኛን ያስነሳን እግዚአብሔር ነው እና እግዚአብሔር ያስነሳውን ደግሞ ማንም አያስቆመው። ስለዚህ ገና ከዚህ በላይ ብዙ ክብር ብዙ የደመቀ ሰርግ ላይ ነው ያለ ነው። እስቲ አቡና የምትለው ነገር ካለ ሙሽራው ጋር ሄጄ ነው የማወራው ብሏል። እስቲ ወደ ሙሽራው አብረን እንሄዳለን። ሙሽራው ዳኒ ስንተኛ ዙር ሰጣኝ ነበር? ዛሬ አሁን ለዳዊት ዳኒ እየነገርኩት ነበር። እኛ ሁላችን ተስፋ በቆረጥንበት ሰዓት መሞትን በምንመኝበትና
በምንፈልግበት ሰዓት የናዝሬቱ ጌታ ኢየሱስ መልካም ወጣት በሚባል ፕሮግራም ላይ ያገኘን ሁላችንም 5 ቀን በሚሞላ ጊዜ ውስጥ ባገኘነው ስልጠና እግዚአብሔር አንቅቶናል፣ ለህይወት አንቅቶናል፣ ከጨለማ አንቅቶናል፣ ከሞት አንቅቶናል እና ከውድቀታችንና ራሳችንን ካጣንበት ከንቱነታችን እግዚአብሔር ልጅ ኢየሱስ ክርስቶስን በነገረን በአገልጋይ ዮናታን በኩል እግዚአብሔር አንቅቶናል። እኛ መስክሮች ነን። መጽሐፍ ሲናገር እንደዚህ ይላል፣ የወይን ግንድ እኔ ነኝ ገበሬውም አባቴ ነኝ ይላል። በእኔ ላይ ሆኖ የሚያፈራውን አብዝቶ እንዲያፈራ ያጠራዋል ይልና የማያፈራውን ደግሞ ይቆርጠዋል ይላል። የወይን ግንድ ላይ የተተከለ እያንዳንዱ ቅርንጫፍ ያፈራል ማለት አይደለም። የማፍራትና ያለማፍራቱ ውጤት ግን አንዱ እንዲቀጥልና እንዲያፈራ አብዝቶ ሲጠራ፣ ሌላው ደግሞ ስላላፈራ ይቆረጣል። ስለዚህ ችግሩ የወይን ግንዱ ላይ ሳይሆን፣ ችግሩ ትምህርቱ ላይ ሳይሆን፣ ችግሩ ክርስቶስ ላይ ሳይሆን፣ ችግሩ በዛ ቅርንጫፍ ላይ ያደገው የወይን ፍሬ የመሆንና የማፍራትና ያለማፍራት ጉዳይ ነው። እና ያፈሩ ሰዎች አሉ። የሚገርማችሁ ነገር ዳኒም ያም ሰው የአምስተኛ ዙር ሰልጣኞች ናቸው። ዳኒ ከአምስተኛ ዙር ሰልጣኝነት እግዚአብሔር ከዛ ከከንቱነት ከመቅበዝበዝ ህይወት ታድጎት እኔንም እሱንም ታድጎት እችን የመሰለች ቆንጆ አሳያችሁ እችን የመሰለች ቆንጆ ሙሽራ እግዚአብሔር ሰጠው። መጽሐፍ ሲናገር መልካም ሚስት ከእግዚአብሔር ዘንድ ናት ይላል። እግዚአብሔር ሰጠው። ለዳኒ እየነገርኩት ነበር። ገና እግዚአብሔር ያበዛል ያሰፋል ትልቅ ያደርጋል እያልኩት ነበር። ይሄ ሁሉ ሰው ቤቱ ሲገባ፣ ይሄ ሁሉ ሰው በልቶ ጠጥቶ ቻው ብሏቸው ሲሄድ፣ በሩን ዘግተው ሲገቡ የማይተወው አብሮት የሚገባ ጌታ ከሱ ጋር እና የለውጣችን ጀማሪ ክርስቶስ ነው። ያንን ለውጥ ደግሞ የነገረን በአገልጋይ ዮናታን በኩል ነው። ይህንን አንክዶ የዳንበትን ሰው አንክዶ ወንጌልን ያዳነን ኢየሱስን ያዳነን በእግዚአብሔር ጸጋና በመንፈስ ቅዱስ ኃይል ነው የተለወጥ ነው። ያን ለውጥ ግን በእርሱ በኩል አርፎ የነገረንን ዮናታንን አንክዶ። ምክንያቱም እኔ አሁን 3 ዓመት ሊሞላኝ ጥቂት ጊዜ ነው የቀረኝ። ዳኒ ደግሞ 2ኛውን ዓመቱን ሊይዝ ነው። በመልካም ወጣት ተለውጦ ይሄንን ፍሬ ካፈራ በጣም ተሰርቶ የተለወጡ ልጆች አሉ። ከምንምነት ሰባኪነት፣ ከምንምነት ነጋዴነት፣ ከምንምነት ቤተሰብ አስተዳዳሪነት የመጡ ሰዎች አሉ። ራስን ከማጥፋት ቤተሰቡ ለማስተዳደር ትዳር ወደ መመስረት ያደጉ ሰዎች አሉ። እና በሆኑ ሰዎች ምክንያት በሆኑ ሰዎች ንግግርና ሀሳብ መልካም ወጣት የሚባል ከእግዚአብሔር የተሰጠንን አጀንዳ የሚያልከሰክስብን የለም። ከፈለገ ጠላት ነጠላ አዘግዝቆ መሄድ ይችላል። ከፈለገ ጠላት በአፍጢሙ መከስከስ ይችላል። ከፈለገ ጠላት መጽሐፍ እንደሚል ኢየሱስም ሰይጣንን እንደ መብረቅ ሲወድቅ አየሁት ይላል። እና ሰይጣን እንደ መብረቅ ከመውደቅ ውጪ አፈር ለአፈር ከመልከስከስ ውጪ አማራጭ የለውም። ወሬን ሐሰተኛ ክስንና ሌላን ነገር መጽሐፍም ሲናገር የወንድሞች ከሳሽ ተጥሏል ይላል። ከሳሻችን ተጥሏል። እንቀጥላለን፣ በፍቅር እንቀጥላለን፣ በእውነት እንቀጥላለን። በቀራኒው መስቀል ላይ የተንጠለጠለልንን ጌታ እናከብራለን። ገና መልካም ወጣት ላይ የሚነሱ እግዚአብሔር የሚያከብራቸውና የሚቀባቸው ልጆች ዓለምን በወንጌል ይሞላሉ። ታላላቅ ለሀገራችን መፍትሄ የምንሆን ሰዎች እንሆናለን። በስብከት ብቻ አይደለም፣ ኢኮኖሚውን እንይዘዋለን። ትልቅ እግዚአብሔር ትልቅ ነገር ያደርግልና ፖለቲካውን እንይዘዋለን። ጠላት ከፈለገ መርጦንለት፣ ከፈለገ ደግሞ መርጦ መደፋት ይችላል። እኛ ከመረጥን ጥሩ ስለምንመርጥለት እሱ ቆሻሻ እሪያ ውስጥ መግባት ስለሆነ የሚመርጠው መርጦ ይደፋ እና እንወዳቸዋለን። መልካም ወጣትነትን ዮኒ ሲነግረን እንደዚህ ነው ያለን። መልካም ወጣት የሚሮጥ መሮጥ ቢያቅተው የሚራመድ መራመድ ቢያቅተው የሚያዘግም ማዝገም ቢያቅተው የሚንፏቀቅ ነው እንጂ መቆምን ፈጽሞ አማራጩ የሚያደርግ አይደለም። መልካም ወጣት እኛ የተመታንበት ቦታ አንወድቅም። መጽሐፍ ስለ አለመውደቃችን ተስፋ አይሰጠንም። መጽሐፍ ግን ሲነግር እንደዚህ ይላል፣ ጠላቴ ሆይ በወድቅ እነሳለሁ፣ በጨለማን ቤት ደግሞ ጌታ ብርሃኔ ነው ይላል። ልንወድቅ እንችላለን ግን ተነስተን እንበረታለን። ልንስት እንችላለን ግን ወደ ትክክላችን እንመለሳለን። ስህተታችንን እየቀነስን ትክክላችንን እያበዛን ከእግዚአብሔር እና ከመንፈስ ቅዱስ አሰራር ጋር እንቀጥላለን። እግዚአብሔር ደግሞ አባታችን፣ አባት ፊት ማንም ሊሳሳት ይችላል፣ ግን አባትነት አይለወጥም እና ተስፋ አለን። ብዙ የሀገሬ ወጣቶች የዳኒን የሚመስል የኔን የሚመስል ህይወት ውስጥ ያላችሁ ሰዎች መልካም ወጣት 2013 ላይ እርግጠኛ ነኝ እንዳትቀሩ። እግዚአብሔር እንደኛ ታሪካችሁን ይለውጣል። እኛ የተለወጥነው ከካኪ ለባሽነት ወደ ሱፍ ለባሽነት አይደለም። እኛ የተለወጥነው ከሆነ ቤተ እምነት ወደ ሆነ ቤተ እምነት አይደለም የተለወጥነው። እኛ የተለወጥነው ከሞት ወደ
ህይወት ከጨለማ ወደ ብርሃን ከውድቀት ወደ መነሳት ከሰውነትና ከተራነት ወደ እግዚአብሔር ልጅነት ላይ ተለወጠው እና ልጅ ነው የሆነው እንጂ እኛ ጴንጤ ብቻ አይደለም የሆነው የእግዚአብሔር ልጆች ነው የሆነው። የእግዚአብሔር ልጆች ስንሆን ደግሞ በክርስቶስ ሃይማኖተኝነት በተራ አስተሳሰብና በመጽሐፍ እንደሚል በአሮጊቶች ተረት የኛን ወንጌል የሚያዳፍር የሚያቀዘቅዝና የሚጥል የለም። ኢየሱስ ያሸንፋል። በእኛ በመልካም ወጣቶች ይቀጥላል። ያገሪ ወጣቶች ተስፋላችሁ። መልካም ወጣቶች እንግዲህ እየሰማችኋቸው ነው ያሉበት ሁኔታ ያላቸውን አቋም ያላቸው የህይወት ለውጥ እንደዚህ ነው እንዴ? የሚባለው ሌላ ነው፣ የሚታየው ሌላ ነው። ሌላ መልካም ወጣት ደግሞ አጠገብ ያለች። ሰላም ቅዱሳን፣ እንዴት ናችሁ? ዛሬ የምንገኘው የዳኒ መልካም ወጣት ዳኒ ሰርግ ላይ ነው። እግዚአብሔር ይርቶናል። ሰይጣን እንዳሰበው ሳይሆን እግዚአብሔር እንዳለው እየኖርን ነው፣ እየቀጠልን ነው፣ የሚታይ ነው። ምንም የምናወራውም የምንናገረውም ነገር የለም። እግዚአብሔር ከዚህ በላይ ብዙ ነገሮችን ብዙ ተአምሮችን ያደርግልናል። ለዛ ነው መውደቃችን ወድቀን እንድንቀር አይደለም፣ እንድንነሳ ከፍ እንድንል ነው። እግዚአብሔር መልካም ነው። ከዚህ በላይ ብዙ ክብሮችን እናያለን። ዮኒዬ እወድሃለሁ። ያንተ አባትነት የሚካድ አይደለም፣ ሁላችንም የምናውቀው ነገር ነው። ማንም ምንም ቢል የማይክደው ነገር ነው። እንወድሃለን። ገና ብዙ ነገሮችን እናሳይሃለን። እንቀጥላለን ወይ ደግሞ እንቀጥላለን። ወዳችኋለሁ። እንቀጥላለን በሉ ሁላችሁ። ስንቱን አሳይቼ ስንቱን እንደምተውላችሁ አላውቅም። በጣም እጅግ ብዙ በጣም መልካም ወጣቶች አሉ። ኮርዲኔት እያደረጉ ያሉ መልካም ወጣቶች አሉ። ድግሱን እያገዙ ያሉ ሰዎች አሉ። የተወሰኑትን በተወሰነ ደረጃ ለማቅረብ ሞክራለሁ። እስቲ አቱቱ እየወጣው ነው። እንግዲህ ድግሱን እያሳየኋችሁ ነው። ከመቀጠል ውጭ አማራጭ የለንም። እንግዲህ እየዳርን ነው፣ እያስመረቅን ነው፣ ዋንጫ እያስገኘን ነው ከየዩኒቨርሲቲው። በዲሲፕሊን በትዳር በሁሉ ነገር እግዚአብሔር መሽነን። እስቲ እዚህ ጋ ያሉ መልካም ወጣቶች በጣም ጆሲና ጆሲን እንግዲህ ታውቁታላችሁ፣ የአዲስ አበባ ጀማ በሚለው ምስክርነቱ። እስቲ ጆሲ ምን እንደተሰማህና ጆሲ ምን ትላለህ እስቲ ስለ እኔ በጣም አመሰግናለሁ። በዚህ ምክንያት በጣም ነው ጌታ ማከብ ማለት እኛ ዛሬ ሳይሆን ከመጣንበት አኳያ ነው። እኛ እግዚአብሔር ማለት ነው። አሜን። እግዚአብሔርን ከመጣንበት አኳያ ነው። ድምጽን ከፍ አድርግላቸው እንድሰማ። የት እንደነበርን ከየት ተነስተን እንደመጣን እኛ ነው የምናየው። እግዚአብሔር ደግሞ በከፍታ ላይ ከፍታ እየሰጠን ነው። አሁን በዳኒ ደግሞ እግዚአብሔርን በጣም እናመሰግናለን። በጣም ደስ ብሎናል። ያው አንዳንድ መሰናክሎች ቢኖሩ እንደዚህ አይነት መልካም ወጣት ላይ እንደዚህ አይነት ነገር ሲታይ በጣም ነው ደስ ይላል። በጣም ደስ ብሎኛል። በጣም ዳኒን በጣም ነው የሚወደው። በዙሪያ ስላሉ ወጣቶች ምን ይሰማሃል? አረ በጣም ደስተኛ ነኝ። የኛ ጀማ የታወቀ ነው። ቸርችን ስንመጣ ይታያል። አንድ ቦታ ነው በጣም ነው ያለው። በጣም ወጣቶች አሉ እንደሚኖሩ ጌታ መናከብ ነው እና በጣም ለውጡ ደግሞ አኳያ በዮኒም አንጻር አባታችን ነው በጣም የምናከብረው የምንወደው። ይበልጥ ደግሞ አንቺ ማለሽ ከጎናችን ሆነሽ እግዚአብሔርን በጣም ነው የምናመሰግነው። ጌታ ይመስገን። ነገ ደግሞ የምንደርስበትን አናውቅም። ተባረክ። ለዮኒ የምታስተላልፈው መልእክት አለ? ዮኒ በጣም መምህር አባታችን ነው። በጣም ነው የምንወደው። እግዚአብሔር በቃ ለዘመኑ ትውልድ የተነሳ ነው፣ ለወጣቱ፣ በተለይ ለወጣቱ ጌታን በጣም ነው የማመሰግነው በሱ አንድ እንደምትወደው ነገር ወጥ በጣም ነው ወዲ ዮኒ እግዚአብሔር እናመሰግናለሁ። ባንተ በጣም እግዚአብሔር አንተ ስለሰጠኝ በጣም ነው አመሰግናለሁ። ቴንክ ዩ በጣም አመሰግናለሁ። እግዚአብሔር ይባርክ ጆሲዬ። መልካም ጊዜ ይሁንልህ። እሺ ፌብዬ። እዚህ አካባቢ ብዙ መልካም ወጣቶች አሉ። መኪና ውስጥ እስቲ መልእክት ካላችሁ አስተላልፉ ለቅዱሳኖች፣ ስለ ለዳኒ ያላችሁን እንዲሁም ለሰው መልእክት አስተላልፉ። ዳኒዬ በጣም እንወዳሃለን። ዛሬ በጣም ደስ ብሎናል። እግዚአብሔር መልካም አድርጓል። መልካም ወጣት ባለራይ እንዲህ ይቀጥላል። መልካም ነገሮችን እያደረግን እንደዚህ እንቀጥላለን። ገና ብዙ መልካም ወጣቶች በኋሎች አሉ። እንወዳለን ዳኒ። ባንተ እንቅን ማየታችን በጣም ደስ ብሎናል። እንወዳለን። ገና ትቀጥላለን። ዮንዬ እንወዳለን። መልካም ወጣት በዚሁ ያስተላልፍ ማለት እኛ መልካም ወጣት 2011 ሰልጣኞች ነን። በዮኒ ትምህርት ነው ዛሬ እዚህ ያለ ነው። የሚለውጥ እግዚአብሔር ነው። ግን በዮናታን አክሊሉ ምክንያት ነው ዛሬ እዚህ ያለ ነው እና ዮናታን አክሊሉ በጣም እናመሰግናለን። እንወድሃለን በጣም።
የወጣቶቹን መልእክት እንግዲህ እንደሰማችሁት ነው። በጣም የተለወጡ እግዚአብሔር መልካም ያደረገላቸው ምን እንደተደረገላቸው የሚያውቁ መጠቀምን ሳይሆን መጥቀምን የሚፈልጉ ናቸው። የሚያልቁ ነገር አይደሉም። እስቲ አንተም የምትለውን ነገር መልእክት አስተላልፍ ለናት ዳንዬ። ዛሬ እግዚአብሔር ለዚህ ቀን ስላደረሰ በጣም ደስ ብሎኛል። በጣም ተባርኬያለሁ። ቴንክ ዩ በጣም። ስንተኛ ዙር ሰጣኝ ነበር? እኔ አምስተኛ ዙር። አንድ ላይ ነበር? አንድ ላይ ነበር። ዛሬ ታዲያ ሰርጉን ስታይ ምን ተሰማ? ደስታ ነው። ሌላ ምን ይሰማል? ደስ ብሎኛል። ኮንግራ። ያው የኔ እንግዲህ የታወቀ ደስታ ወደር የለውም። በጣም ደስ ብሎኛል ዳንዬ። ያየውን ወዝ ማድረግኛም እንግዲህ ለማየት ያብቃን ነው። እንግዲህ ሌላ ደግሞ በምርቃትም በሰርግም እንዲህ እየተገኘን መልካም ምኞታችንን እንገልጽላችኋለን። እግዚአብሔር መልካምን ያደርጋል፣ ይለውጣል። በዮኒ በኩል ተጠቅሞ እግዚአብሔር ብዙ ወጣቶችን ቀይሯል። ሕያው ምስክሮች